በካናዳ ቶሮንቶ ከተማ ጥበብ ኢትዮጵያዊነትን ውበትን ያሳየችበት ምሽት ስምንት አርቲስቶች በርካታ ቀለማት ህብረትን ፈጠሩ። ህብረ ቀለም የስዕል ኤግዚቢሽን በአሪጅ ጋለሪ ስምንት ኢትዮጵያውያን ካናዳውያን አርቲስቶች ያቀረቡት የስዕል ኤግዚቢሽንን በርካቶች ታድመውታል። ሁሉም አርቲስቶች እንደየዘያቸው በመጠበብ የኢትዮጵያን ባህል፣ አለባበስ፣ ሙዚቃና ወግ በሸራ ላይ አንግሰው አቅርበዋል። የአሪጅ ጋለሪ ባለቤትና አርቲስት አሚራ አልማሪ እንደነገሩን ኤግዚቢሽኑ 2640 ዳንፎርዝ አቨኑ ላይ በሚገኘው አሪጅ ጋለሪ እስከ ማርች 5 ድረስ ክፍት ሆኖ ይቆያል፣ መጎብኘት ይቻላል። በኤግዚቢሽኑ መክፈቻ ስራዎቻቸውን ያቀረቡት አርቲስት ፈንታው አባተ፣ አዲስ ዓለም ኃይለ ማርያም፣ ጌታቸው ፋንቱ፣ ባይሎ አጥናፉ፣ አሚራ አልማሪ፣ በላይነ ስዩም፣ ተስፋዬ እርገጤና ዘይኑ ሙደሲር በተለያዩ ሀሳቦች ዙሪያ ያጠነጠኑ ስዕሎቻቸውን አሳይተዋል። ታዳሚዎቹ በስዕሎቹ ኢትዮጵያዊ ማንነትን፣ ባህላቸውንና ታሪካቸውን መልሰው ለማየት በመቻላቸው እንደተደሰቱ ለኢትዮፊደል.com ገልጸውልናል። ይገርምሃል ብዙዎቹ የኢትዮጵያን የሀገራችንን ባህል ቆየውን ታሪክ የሚያሳዩ ስራዎች ናቸው። ብዙዎቹ ደስ ይላሉ። አንድ ስዕል አለ በጣም ይጠቅማል። ኢትዮጵያን የድሮ ባህል የሚያሳዩ ጀግኖችን ታሪክ የሚያሳይ ባህል አለ። በጣም ደስ ይላል። ስዕል በጣም ደስ ይላል። እንደምታያቸው ስዕሎቹ የየራሳቸው ህይወት አላቸው፣ የየራሳቸው መልእክት አላቸው፣ የየራሳቸው ጸባይ አላቸው። እና አርቲስቱ ራሱ የራሱ ውስጣዊ ስሜት የገለጸባቸው ነው። በጣም የሚያስደስቱ ናቸው። አዎ በህይወት ላይ ሀዘን አለ፣ ደስታ አለ፣ የቲፎ ውበት አለ። እነኛም ሁሉ አንጸባርቀዋል። ታሪካዊ የሆኑ ወይም አንድ ባህልን የሚያንጸባርቁ በሃይማኖቱም ሆነ ጦርነቱም ሆነ በሙዚቃውም የተለያዩ ጸባዮችን ይዘው የቀረቡ ናቸው። እንዲሁም ዘመናዊ ስዕሎች አሉ። ስለዚህ የቀረቡት ስዕሎች በሙሉ የወደድኳቸው የሚያረጉ ናቸው። አርቱ በጣም ደስ የሚል ነው። ምንም እንኳን ሁሉንም አርቲስቶች ባላገኛቸውም በጣም ሀገራዊ ባህላዊ የተለያዩ ስልቶችን የያዘ አርት ነው። ድሮ እኔም አርት ፔይንቲንግ ምናምን ስለምሰራ በጣም ደስ ብሎኛል በማየቴ። አርቲስቶች የተወሰኑትን አግኝቼ ስለ ስራዎቻቸው ነግረውኛል። በጣም ደስ ይላል። ቶሮንቶዎች ቀጥሉበት። ይሄ ነገር ወደ ዲሲ የሚደገማል ብዬ አስባለሁ። Yeah, you know, and this is my first time in Areej Gallery, and it's been wonderful to see Ethiopian artists doing their thing and just expressing how much they love art and Ethiopian culture. And I'm born here in Toronto, and I've never been to an art show like this. It's been really great. Many artists I met Bahailu today, and as you can see, he's very creative and very skilled and talented. And there are many artists here as well. There's actually one of my favorite paintings here today is the one over there, which is very beautiful. And I would say if anyone has never been here before, definitely come check out the Areej Gallery and the artists here. Thank you.